ሰላም ሰላም፣ ውድና የተከበራችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ለእናንተ አሪፍ ነው ያልኩትን መረጃ ወደ እናንተ ይዤላችሁ መጥቻለሁ። ያው ወደ ቪዲዮ ከማለፋችን በፊት እንግዲህ የዩቲዩብ ቻናላችንን ሰብስክራይብ አድርጋችሁ የደውል ምልክቷን እንድትጫኑ በአክብሮት እንጠይቃለን። እንግዲህ እዚህ ቻናል ላይ የተለያዩ የቴክኖሎጂ መረጃዎችን፣ አዳዲስ የቴክ ውጤቶችን በየጊዜው የማቀርብላችሁ ይሆናል። ሰብስክራይብ አድርጋችሁ የደውል ምልክቷን ብቻ በመጫን ኦል የምትለዋን በተን ኦል አድርጋችሁ እንግዲህ በየጊዜው አዲስ የቴክኖሎጂ መረጃዎችን በየጊዜው ወደ እናንተ አድርሳችኋለሁ ማለት ነው። በዛሬው ቪዲዮአችን እንግዲህ ይዤላችሁ የመጣሁት አንድ አሪፍ ነገር ይዤላችሁ መጥቻለሁ። ቃና ላይ የምታዩት ድርና ማግ የሚለውን ፊልም እንዲሁም ደግሞ ከሱ ውጪ ማንኛውም ዩቲዩብ ላይ የምናገኛቸውን የተለያዩ እንግሊዘኛ ፊልሞች ወይንም የቱርክ ሊሆን ይችላል፣ የአረብ ፊልም ሊሆን ይችላል፣ እንዴት በቀላሉ በሰብታይትል ከስር አማርኛ እየጻፈልን እንዴት በቀላሉ ፊልሙን በራሳችን ቋንቋ እየገባን እንዴት መመልከት እንደምንችል አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን በመቆየት ይህንን አሪፍ መረጃ ለሌላም ሰው ሼር እያደረጋችሁ እንዲከታተሉ ማድረግ ትችላላችሁ። በአክብሮት ጠብቁኝ። እሺ ተመልካቾቼ፣ እንግዲህ አሁን ዩቲዩብ ላይ ነው ያለሁት። ዩቲዩብ ላይ ብዙ የቱርክ ወይ ደግሞ የእንግሊዘኛ ወይ የአረበኛ ወይ የኮሪያ ፊልሞች እናገኛለን። እነዚህም ፊልሞች እንግዲህ እንዴት በአማርኛ ሰብታይትል በቀጥታ መመልከት እንደምንችል ነው የማሳያችሁ። ለዛሬ ደግሞ የመረጥኩላችሁ ፊልም አሁን ላይ በጣም ተወዳጅነት ያተረፈው ቃና ላይ 2 ሰዓት ላይ እየታየ ያለው ድርና ማግ የሚለው ፊልም፣ በእንግሊዘኛ ደግሞ ብላክ ኤንድ ዋይት ላቭ የሚለው ፊልም እንዴት በቀላሉ በአማርኛ ሰብታይትል መከታተል እንደምንችል አሳያችኋለሁ። እዚህ ጋር ከላይ ርዕሱን የምትፈልጉትን ፊልም ሰርች ታደርጋላችሁ። እኔ እዚህ ጋር ድርና ማግ በእንግሊዘኛ ደግሞ ብላክ ኤንድ ዋይት ላቭ የሚለውን ፊልም ሰርች አድርጌዋለሁ። እዚህ ጋር በቀጥታ አንድኛውን እከፍተዋለሁ። ከዚህ ውስጥ የምትፈልጉትን እናንተ ትከፍቱታላችሁ። እኔ ለምሳሌ እዚህ ጋር ያለውን ከፈትኩት። ልክ ከከፈታችሁት በኋላ ምንድነው የሚሆነው? ፊልም ውስጥ የሚከፍት የተወሰነች ደቂቃ እንደዚህ የዩቲዩባችሁ ይጀምራል። እስከሚጀምር የተወሰነች ደቂቃ እንጠብቃለን። እኔ ዝም ብዬ ወደ መሀል ላርገው። እዛ ወደ መሀል አረገውና ፊልሙ እዚህ ጋር ሲጀምር ምንድነው የማረገው? በመጀመሪያ እናንተ ጋር በስልካችሁም ሊሆን ይችላል የምትጠቀሙት፣ ወይ በኮምፒውተራችሁም ሊሆን ይችላል የምትጠቀሙት። እዚች ጋር እንደምታዩት ሰብታይትል የምትላለች እሷን እኛ እንኳን ያው ወደ አማርኛ እንዲተረጉምልን አድርገናል ማለት ነው። እናንተ ግን እዚች ጋር ሰብታይትል የምትለዋን ኦን መሆኗን ማረጋገጥ አለባችሁ። ሌላም ፊልም እየቀያየርኩኝ አሳያችኋለሁ። እንደምታዩት እዚህ ጋር እንግዲህ ሌላ ፊልም ቀይሬ ያለው ያው ጥቁርና ነጭ እንትን ሆኖ ፊልም ሆኖ ማለት ድርና ማግ የሚለው ፊልም ሆኖ እዛው ላይ አንዱ ፊልሙ ላይ ቀይሬ ያለው። እንደምታዩት እዚህ ጋር ሰብታይትል የሚለው ጋር ገባለሁ። አውቶ ትራንስፈር የሚለው ላይ ከዛን አማሪክ ማድረግ ነው። እንደዚህ ዩቲዩባችሁ ቶሎ ቶሎ የሚከፍት ከሆነ በቀላሉ እንደዚህ ከታች በአማርኛ ጽሁፍ እየጻፈላችሁ መከታተል ትችላላችሁ ማለት ነው። እንግዲህ ክብራና ክብራን የዩቲዩብ ቻናል ቤተሰቦች፣ ለእናንተ አሪፍና የተሻለ ፕሮግራምን በዚህ መልኩ ወደ እናንተ አድርሳችኋለሁ። እናንተ ብቻ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደውል ምልክቷን ተጭናችሁ ኦል በማድረግ በየጊዜው አዳዲስ መረጃዎችን ወደ እናንተ ስለማደርሳችሁ የዩቲዩብ ቻናሌን እንግዲህ በድጋሚ ሰብስክራይብ ማድረጋችሁ እንዳረሱ፣ ላይክ አድርጉ፣ ኮሜንት ስጡኝ። እንግዲህ ኮሜንት ላይ እንዲሰራላችሁ የምትፈልጓቸው ሌላ ቪዲዮዎች ካሉ እነዛን ቪዲዮዎች እንግዲህ እንትን ላይ ኮሜንት ላይ ይህን ስራለን ይህ አልገባንም ብላችሁ ብትጠይቁኝ በቀላሉ ቪዲዮ ሰርቼ ወይ ደግሞ በውስጥ መስመር በቴሌግራም ማውራት እንችላለን፣ በቀላሉ አብራራላችኋለሁ ማለት ነው። እንግዲህ ለዛሬ የያዝኩት ቪዲዮ ይህን ይመስል ነበር። ቀጣይ በአሪፍ ቪዲዮ በአሪፍ መረጃ እስከምንገናኝ ድረስ ቸር ያቆየን። ይመቻችሁ። ፒስ